ጠናይስጥልን አድማጮች ይህ የዋዜ ማለሸኮለ ዕለታዊ ዜና ነው እለተቀዳሜ ናሐሴ 13 2015 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የማዕከላዊ ኢትዮጵያ ክልል ምክር ቤት ምስራቅ ጉራጌ ዞን የተሰኘ አዲስ የዞን መዋቅር ከነባሩ ጉራጌ ዞን ተነጥሎ እንዲዋቅር ዛሬ በአብላጫ ድምፅ ወስኗል አሁን በምስራቅ ጉራጌ ዞን ስር የሚደራጁት ወረዳዎች ከጉራጌ ዞን ተነጥለው አዲስ የዞን አስተዳደራዊ መዋቅር ለማቋቋም እንዲፈቀድላቸው ለረጅም ጊዜያት ሲጠይቁ መቆየታቸው ይታወሳል የጉራጌ ዞን ምክር ቤት ጉራጌ ዞን ራሱን የቻለ ክልል ሆኖ እንዲዋቀር በሙሉ ድምጽ ሲወስን የምስራቅ ጉራጌ ዞን መዋቅር ጥያቄ ሲያነሱ ከነበሩት የተወሰኑ ወረዳዎችና የከተማ አስተዳደሮች ግን ያኔ ገና ባልተደራጀው ማዕከላዊ ኢትዮጵያ ክልል ስር ለመዋቀር በተናጠል ውሳኔ ማሳለፋቸው ይታወሳል ምክር ቤቱ የቀድሞዎቹ የጉራጌ ዞን ወረዳዎች ቀቤናና ማረቆ ደግሞ ልዩ ወረዳዎች ሆነው እንዲዋቅር ወስኗል በተመሳሳይ በቀድሞው ደቡብ ክልል ስር ለረጅም ዓመታት ልዩ ወረዳ የነበረውን የም ልዩ ወረዳ ወደ ዞን መዋቅር ያሳደገ ሲሆን በከንባታ ጠንባሮ ስር የነበረው ጠንባሮ ወረዳ ደግሞ ልዩ ወረዳ ሆኖ እንዲዋቀር ወስኗል የልዩ ወረዳ አስተዳደራዊ መዋቅሮች ቀጥታ ግንኙነታቸው ከክልል ምክር ቤቶች ጋር ነው የማዕከላዊ ኢትዮጵያ ክልል ምክር ቤት ዛሬ ባካሄደው የመጀመሪያ ጉባኤው እንዳሻው ጣሰውን በምክትል ርዕሰ መስተዳደር ማድረግ የክልሉ ርዕሰ መስተዳደር አድርጎ መርጧል እንዳሻው ቀደም ሲል የፌዴራል ፖሊስ ኮሚሽነር እና የብሔራዊ መረጃና ደህንነት ምክትል ዳይሬክተር ሆነው ማገልገላቸው ይታወሳል ምክር ቤቱ በተመሳሳይ የቀድሞው ደቡብ ክልል አፈ ጉባኤ የነበሩትን ፋጤ ሰርሜሎን አፈ ጉባኤ አድርጎ መርጧቸዋል አዲሱ ርዕሰ መስተዳደር ከፊል የክልሉ ካቢኔ አባላትን ለምክር ቤቱ በጩነት አቅርበው አጸድቀዋል ዛሬ አርባ ምንጭ ላይ የመጀመሪያ ጉባኤውን ያካሄደው በህዝበ ውሳኔ የተቋቋመው የደቡብ ኢትዮጵያ ክልል ምክር ቤት ብቸኛ ጩ ሆነው የቀረቡትን ጥላውን ከበደን የክልሉ የመጀመሪያው ርዕሰ መስተዳደር አድርጎ መርጧል ጥላሁን የክልሉ ርዕሰ መስተዳደር ሆነው እስከተመረጡበት ለት ድረስ በቀድሞው ደቡብ ክልል የብልጽግና ፓርቲ ጽፈት ቤት ኃላፊና ከዚያም ቀደም ሲል ደግሞ በደቡብ ክልል የጋሞ ዞን ዋና አስተዳዳሪ ሆነው አገልግለዋል ምክር ቤቱ በተመሳሳይ ፀሐይ ወረሳን አፈጉባኤ አድርጎ ምርጧል እርሰ መስተዳደር ጥላሁን ከፊል የክልሉ መንግስት ካቢኔ አባላትን ለምክር ቤቱ በጩነት አቅርበው አጸድቀዋል የደቡብ ኢትዮጵያ ክልል ምክር ቤት ከክልሉ መስራቾች መካከል የሆኑትን አምስቱ ልዩ ወረዳዎች በዞን አስተዳደርነት እንዲዋቀሩ በአብላጫ ድምፅ አጽድቋል በውሳኔው መሰረት ቡርጂ አማሮ ባስኬቶ ደራሽና አሌ ልዩ ወረዳዎች እያንዳንዳቸው የዞን አስተዳደሮች ሆነው እንደገና ይዋቅራሉ የክልሉ ምክር ቤት ከክልሉ መስራች ዞኖች መካከል የሆነውንና ሰፊ የቆዳ ስፋት የያዘውን ደቡብ ኦሞ ዞን ደግሞ በሁለት ዞኖች ከፍሎም እንደገና እንዲዋቀር ወስኗል ማሌ ሃመር በናጸማይ ሰላም እኛን ጋቶም እና ዳሰነች ወረዳዎች ከቱርሚ ከተማ አስተዳደር ጋር በአንድ ላይ አንድ የዞን አስተዳደር እንዲመሰርቱም ደቡብ አሪ ወባ አሪ ባካዳውላ እና ሰሜን አሪ ወረዳዎች ከጂንካ ና ከገሊላ ከተማ አስተዳደሮች ጋር በጋራ ሌላ ዞን ያዋቅራሉ ምክር ቤቱ በኮንሶ ዞን ስር ኮሜል የተባለ አዲስ ወረዳ እንዲደራጅም ወስኗል የደቡብ ኢትዮጵያ ክልል ምክር ቤት ከክልሉ መስራቾች መካከል የሆኑትን አምስቱ ልዩ ወረዳዎች በዞን አስተዳደርነት እንዲዋቀሩ በአብላጫ ድምፅ አጽድቋል በውሳኔው መሠረት ቡርጂ አማሮ ባስኬቶ ደራሽና አሌ ልዩ ወረዳዎች እያንዳንዳቸው የዞን አስተዳደሮች ሆነው እንደገና ይዋቀራሉ የክልሉ ምክር ቤት ከክልሉ መስራች ዞኖች መካከል የሆነውንና ሰፊ የቆዳ ስፋት የያዘውን ደቡብ ኦሞ ዞን ደግሞ በሁለት ዞኖች ከፍሎም እንደገና እንዲዋቀር ወስኗል ማሌ ሐመር በናጸማይ ሰላማጎ እኛንጋቶም እና ዳሰነች ወረዳዎች ከቱርሚ ከተማ አስተዳደር ጋር ባንድ ላይ አንድ የዞን አስተዳደር እንዲመሰርቱም ደቡብ አሪ ወባ አሪ ባካዳውላ እና ሰሜን አሪ ወረዳዎች ከጂንካ እና ከገሊላ ከተማ አስተዳደሮች ጋር በጋራ ሌላ ዞን ያዋቅራሉ ምክር ቤቱ በኮንሶ ዞን ስር ኮሜል የተባለ አዲስ ወረዳ እንዲደራጅም ወስኗል የትግራዩ ኢፈርት ፌዴራል መንግስቱ የንግድ ኩባንያዎችን ባደራ ባስተዳደረበት ወቅት የኩባንያዎቼ የባንክ ሂሳብ እንቅስቃሴ በውጭ ኦዲተር ይመርመርልኝ በማለት መጠየቁን ሪፖርተር ዘግቧል ፌዴራል መንግስቱ የኢፈርት ኩባንያዎችን ኮሜርሻል ኖሚኒስ የተባለ የግል ኩባንያ እንዲያስተዳድራቸው ለዓመት ከመንፈቅ ባደራ ሰጥጦት ነበር ኮሜርሻል ኖሚኒስ ከኩባንያዎቹ በወር አንድ ሚሊዮን ብር ለአንድ ዓመት ብቻ ለአስተዳደራዊ ወጪ እንዲወስድ ፍርድ ቤት ፈቅዶለት እንደነበረ የጠቀሱት የኢፈርት ኃላፊዎች ባላደራው ግን በ16 ወራት ውስጥ ከ20 ሚሊዮን ብር በላይ ማውጣቱንና ተጨማሪ ያልተወራረዱ ወጪዎችን መኖራቸውን መናገራቸውን ዘገባው ጠቅሷል ኢፈርት ከ26 ኩባንያዎቹ 13ቱ ባለፈው ወር እንደተመለሱለት መግለጡን ዘገባው ጨምሮ አመልክቷል አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና አይስጥልኝ